ከመሆኑ የተነሳ ማለት ነው ታናሽ ወንድም ሲወለድ ወክ እያደረገን ይወጣው። አናት ምን ያክላል? አናት እንዲቀንስልህ ግን ማለት ነው ጧት አናት ላይ ፌስታል ለብሰ ሩጥበት። በላብ ይቀንስልሻል ብዬ ነው። ታክሲ ውስጥ ግን ማለት ነው መስኮት ከፍተህ ብትቀመጥ ነፋስ ፀጉርን ነው የሚያበንልህ። ወይ ቋጨው ወይ ላጨው እዚች ጋር ያለችዋል። እዚህ ጋር ደግሞ ማለት ነው ከኮቪድ አገግሞ የወጣ ጎረምሳ ጊንጥ መስላል። እዚህ ጋር አፍ አከፋፈት ደግሞ ማለት ነው እህል በጊዜ ተሰብስቦባት የተበሳጨች የበረሃን በጣ ነው የምትመስለው። ለማንኛውም አቤላ እየተመቸኛል። ኢንስታግራም አካውንቴ ባዮ ላይ ያለ እየገባችሁ ፎሎ አድርጉ። ለአቅመ ሮስት የደረሰ ማንኛውም ሰው ሮስት ሚ ብሎ ይጻፍ። ከሮስት የሚያመልጥ ማንም የለም። ሰላም እንዴት ናችሁ? እዚህ ጋር በረከት ወንድሜ ምን አባህን የኮራኸው ሮስት አድርገኝ ስለብሎኛል። ሮስት እናደርገዋለን። ወደ ፎቶ እንሄዳለን አሁን። ኧረ አናት አባቴ ኑሮውን በቴስታ ነው እንደምትገፋው። አናትሽ ምንሽ ነው? ቄስ ብትሆን ማለት ነው ደሞዝን የምትጨርሰው በጥምጣም ነበር። ለነገሩ ጥምጣሙን እስክትፈታው ድረስ ቅዳሴው ላይ ሊያልቅ ይችላል። አስቢው ደግሞ ጀለሴ ሞተረኛ ብትሆኚ ሄልሜት ሳይሆን ማለት ነው ካስክ ነበር የምታረገው። እኔ ግን የመጨረሻ ማለት ነው ስም ላውጣልሽ፣ ራስ በዛብህ ነው ስም መሆን ያለበት። ምክንያቱም ራስህ በዝቷል በጣም እና ሮስት መደረግ የምትፈልጉ ሰዎች ሮስት የሚብላችሁ ኮመንት በማድረግ መደረግ ትችላላችሁ። ሴቶችን እናበረታታለን። ሴቶች እየጠየቃችሁ አይደለም ሮስት ጠይቁ፣ ሮስት ትደረጋላችሁ። ባባዬ ለዛሬው እርድ ስለበቃሽ እናመሰግናለን። የመድሽ ፈታ በሉልኝ። ፕላስ ምልክቷን ይጫኑ፣ ፎሎ ማለት እንዳትረሱ። ሰላም እንዴት ናችሁ? እዚህ ጋር ሴዶ ማርሻል ሮስት ኢዶኖሚ አቶል ብሎኛል። ሮስት እናደርገዋለን። ምንድነው ቦርጭ? ቀሪ ዕድሜን ማለት ነው ሽንት ቤት ብታሳለፍ ራሱ አይጠፋም ይሄ ቦርጭ። ሴዶ ግን ላስቸግርሽ፣ ሆዴና ሞኝ ሐኪም ቤት ሄጄ ሰገራ አምጣ ተብያለሁና ይዤ ልሂድ። እውነትም ሆድ ከሀገር ይሰፋል የተባለው በአንተን ያየሁት። በስመ አብ ምንድነው ብብት የጠቆረው ደግሞ? ቂጥን በብብት ነው እንደምትጠረገው። ሴዶ ግን ሚስትህን ማለቴ ጓደኛህን ስቀጠቅጣት ጽንሷ እንዳይጨናገፍባት። ቲክቶክ ላይ 10 ፋራ ቃለው 9 አንተ ነህ። ይህ የሚቀጠቀጠው ልጅ ግን በአባቱ አያ ሳይሆን አይቀርም። ለማንኛውም ሴዶዬ በጣም ነው የምትመችኝ። በርችልኝ፣ ክበሪልኝ። ኢንስታግራም አካውንቴ ባዮ ላይ ያለ እየገባችሁ ፎሎ አድርጉ። ይሄ ግዴታችሁ ነው። የኢንስታግራም አካውንት ፎቶችሁ ማለት ነው ሮስት ትደረጋላችሁ። እድሜያችሁ ደግሞ ከ40 በላይ የሆናችሁ እስቲ ሮስት የሚብላችሁ ጻፉ። በጣም ተቀዛቅዛችኋል። ትልቅ ሰዎችን እንፈልጋለን። እሱ ከተመቻችሁ ማለት ነው ፎሎ ማለት እንዳትረሱ። ኮመንት ላይ ሮስት የሚብላችሁ ጻፉ። ትደራ ሰላም እንዴት ናችሁ? ትናንትና በነበረው ላይቭ ጨዋታ ዊንታ በመሸነፏ ዛሬ ሮስት ትደረጋለች። ወደ ፎቶ እንሄዳለን። የምር ጆሮሽ በጣም ትልቅ ነው። ሁለቴ ብትንደረደሪ መብረር ትችያለሽ። ይህን የሚያክል ጆሮ መቼስ በመድፍ ነው የተበሳው። አፍንጫሽ ራሱ ምንድን ነው የሚያክለው? በእናትሽ ዊንታዬ፣ በዚህ አፍንጫሽ ማለት ነው ከዙምባቤ አየር መሳብ ትችያለሽ። አፍንጫሽ እኮ ራሱን ችሏል። ለምን አትድሪውም ግን? ፊትሽ ደግሞ በጣም ከመርዘሙ የተነሳ ኮሮና አንቺ ላይ እስኪሰራጭ ድረስ ማለት ነው ክትባቱ ይገኛል። ለማንኛውም ዩንታዬ በጣም ነው የምትመችኝ። ባይዘዌ ሮስታችን ኢንተርናሽናል እየሆነ ነው። ፌቨን ከአስመራ ነገ በተመሳሳይ ሰዓት 12 ሰዓት ላይ ይለቀቃል። ተዘጋጁ። ኢንስታግራም አካውንቴ ባዮ ላይ ያለ ፎሎ ማለት እንዳትረሱ። ይመቻችሁ። ሮስት መደረግ የሚፈልግ ሰው ኮመንት ላይም ሮስት የሚብሎ ኮመንት ያርክ። ይመቻችሁ። ሰላም እንዴት ናችሁ? ዛሬ አዲስ ቲክቶክ ማቲ ኪንግ ሮስት አድርገኝ ብሏል። ሮስት እናደርገዋለን። ምንድን ነው አናቴ የሞለለው? ስትወለደ በፒንሳ ነው እንዲጎትተው ወጡ ዶክተሩ። አንተ እኮ ልደትን በአመት 2 ነው ማክበር ያለብህ። አገጨ መስከረም፣ ግንባረ ነሐሴ ላይ እኮ ነው የተወለደው። በስማም አናት ሞልሏል እኮ አናት። ታናሽ ወንድም ያንተን ጭንቅላት እየጠባ ነው እንዲያደገው። የምር ግን ማለት ነው ለተፈናቀሉት ከንፈርን ብትሰጣቸው ብርድ ልብስ ሆኖ ያገለግላቸዋል። ለማንኛውም ይመችሽ አባቴ። ማንኛውም ሮስት መደረግ የሚፈልግ ሰው ፎሎ በማድረግ ኮመንት ላይ ሮስት የሚብሉ ኮመንት በማድረግ ሮስት ይደረጋል። ይመቻችሁ። ዩቲዩብ ቻናሌ ባዮ ላይ ያለ ዳኒ ታድ ሰብስክራይብ አድርጉልኝ። ይመቻችሁ። ሰላም እንዴት ናችሁ? እዚህ ጋር አዲስ ቲክቶከር ሮስት አድርገኝ ብላኛለች። ሮስት እናደርጋታለን። አገጭሽ ምንድን ነው? ሜጋባይት አልቆበት ነው ፔንዲንግ ብሎ ቆሟል እኮ። አንቺ ወንድ ብትሆኚ ማለት ነው አገጭ ስላሌለሽ ከንፈርሽ ላይ ነበር ጽም ይወጣልሽ። ማዘር ሙቀጫ የጠፋ እያለሽ ትቀውጧለች። አንቺ ለካስ እዚህ ነሽ።
የምር አይነ ስውር የሰፋው ከረጢት ነው የምትመስዪው። ከንፈርሽ ደግሞ ምን ያክላል? ሸገር ዳቦ ቢሆን አንድ ክፍለ ከተማ ሙሉ ያጠግብ ነበር። በዚህ ከንፈርሽ 3 ሰው እየሳምሽ ከ3 ሰው ጋር ደግሞ ቁም ነገር ማውራት ትችያለሽ። ለማንኛውም ይመችሽ። ኢንስታግራም አካውንቲ ባዮ ላይ ያለ እየገባችሁ ፎሎ አድርጉ። አዳዲስ ቲክቶከሮች ደግሞ ማለት ነው ኮመንት ላይ ሮስት የሚብላችሁ ጻፉና የእናንተ ተራ ነው። ፎሎ ያላረጋችሁ ፎሎ አድርጉ። ሰላም ሰላም፣ እንዴት ናችሁ? እዚህ ጋር ወንድሜ በፈቃደኝነት ስደበኝ ብሏል። ይችን ጠንጋራ ሮስት እናደርጋታለን። ወደ ፎቶ እንሄዳለን። እንዴ መጠናገር ማዘር አይነን ባይነ ስትል የምር አይነን መስሎ ነው እንዴ? የምር ግን ማለት ነው አይንሽ በጣም ጠንጋራ ከመሆኑ የተነሳ ማለት ነው አስፋልት ስትሻገር ግራና ቀኝ ማየት አይጠበቅብህም፣ በሁለቱም በኩል ማየት ትችላለህ። በጣም ጠንካራ ከመሆኑ የተነሳ ድግስ ላይ የጾም አነሳለሁ ብለሽ የፍስክ እንዳነሳሽ ሰምቻለሁ። እንዴ ባላየ ስኳድ እናንተማ በዚህ ጠንካራነታችሁ ምግብ ስትጎርሱ አፋችሁን ስታችሁ እርስ በርስ ነው የምትጎራረሱት። አሻግሬ ራሱ እንደናንተ አሻግሮ አያይም። ቀልድም ቀይ መስመር አለው፣ በበሽታ አይቀለድም። ማንኛውም እምነት ተከታይ ብንሆን እንደዚህ እንድናላግጥ አይፈቅድልንም። ፕሊስ ወደ ራሳችሁ ተመለሱ። ወንድሜ አንተም ሊጣሉ የተፋጠጡት አይኖችህን ፈጣሪ አስታርቀልህ። ይሁን ካባ ጨጓሪ ነገር። ለማንኛውም ወንድሞች ይወዳችኋለሁ። አዲስ ቲክቶከር ናችሁ፣ ፎሎ አድርጓቸው። ኢንስታግራም አካውንቴ ባዮ ላይ ያለ የገባችሁ ፎሎ አድርጉ። እሱ ከተመቻችሁ ደግሞ ላይክ። ሰላም ሰላም፣ እንዴት ናችሁ? በጉጉት ሲጠበቅ የነበረው ሮስት ሰዓቱ ደርሷል ማለት ነው። እዚህ ጋር አንድ ወንድሜ በጣም ነው ያስደበርከኝ፣ ሮስት አደርጋለሁ ብለህ ቃል ገብተህ ለምንድን ነው ዝም ያልከኝ ብሏል። ወደ ሮስቱ እንሄዳለን አሁን። የምር ማለት ነው ፀጉር ምንሽ መቼስ የፊት ደብሮት ነው ፀጉር የሸሸው። የሆነ በአንከር ወተት ያደገ ቅማል ለምትመስለው ዝም ብዬ ማለት ነው እንደዚህ ፊትን ሳየው ስፋቱ 4 ቀን የተሰፈሰፈ ባቄላ ነው የምትመስለው፣ ደባ ደቦ ፊት። እኔ ግን የመጨረሻ ጥያቄ አለኝ። ምንድን ነው አንተ ጂም ገብተህ የግንባር ነው እንዴ የምትሰራው? ምንድን ነው ግንባር አባቴ? ዝም ብዬ ፊትን ሳየው ማለት ነው የሺቆጮ ተቸብኛ ቀበሌ ማህበር የማሽታኛ ቢሮአቸውን መስኮት ነው የምትመስለው አባቴ። ለማንኛውም ሮስት መደረግ የሚፈልግ ሰው ማለት ነው ሮስት የሚብሎ በመጻፍ ሮስት መደረግ ይችላል። የመቻችሁ ፈታ በሉልኝ። ሮስት የሚብላችሁ ጻፉ፣ ሮስት እናደርጋለን። ሴቶችን እናበረታታለን። ሴቶች የላችሁም አሁን እዚህ ላይ። ቂጥሽን አሳየኝ ብላችኋል። ዛሬ አሳያችኋለሁ። እያየ ነው አይደለ እንዴ? ምንድን ነው የሚያወራው እሱ መስሎኝ። እስቲ ሌላ ካለማ ሹፊ። ሰላም ሰላም፣ እንዴት ናችሁ? ዛሬ ባቢ ፎቶግራፊ ሮስት አድርገኝ ብላ ሮስት እናደርገዋለን። ጆሮ ምንድን ነው የሚያክለው? አንተ አናጺ ብትሆን ማለት ነው በጆሮ እስራት ሳይሆን መዶሻ ነበር የምትይዘው። አንተ ይህን የሚያክል ጆሮ ይዘህ ለቅሶ ቤት አልሰማውም ነበር ብትል ማንም አያምንም። የምር ግን በዚህ ጆሮሽ ቡታጅራውኝ ባማ አንተ አዲስ አበባ ሆነህ ትሰማኛለህ። እዚህ ጋር ደግሞ የገሃነም ትል ለምትመስለው። የምር ግን በዚህ ሰውነትሽ ማለት ነው ስፖርት ሳይሆን ሰፖርት መደረግ ነው የሚያስፈልገን። ማንኛውም ባብዬ ይመችሽ። ማንኛውም ለአቅመ ሮስት የደረሰ ሰው ሮስት የሚብሎ ኮመንት ማድረግ ይችላል። መጀመሪያ ግን ፎሎ ማለት እንዳትረሱ። ይመቻችሁ። ሰላም ሰላም፣ እንዴት ናችሁ? ዛሬ ካሊድ ጄአር ሮስት ሚ ኢትስ ማይ ተርን ብሏል። ተርን ግን እንደዚህ አይደለም የሚጻፈው። ለአንተ ሮስት ሳይሆን እንግሊዝኛ ነበር የሚያስፈልግ። ለማንኛውም ፎቶ አይተን ሮስት እናደርጋለን። አባት ወንድ ተስሎ እናት ሴት ተስላ የሁለቱም ስለት እኩል ሲደርስ ነው ይመስለው። ግን ካሊዶ የምር ባንክ ቤት ስትሄድ ሴት ነው አይደል የምትፈትሽ? የምር ግን ካሊዶ የወር አበባ ላይ የምትለኝ ማለት ነው እርግዝና ይሆናለው እንጂ ምልህ ማለት ነው አላምንም። የምር አቷሽ ግን ማለት ነው የትኛው ሞዴስ ነው እንደዚህ ነፃነት ሲሰጥሽ? አንተ ከእጄ ሌላ ሴት አላቅም ፊት። እዚህ ጋር ደግሞ ማለት ነው በኮቪድ እና በጦርነቱ ምክንያት ገበያ የቀዘቀዘባት የኮንሶ ቢሽ ነው የምትመስለው የምር። እዚህ ጋር ደግሞ ከባለቤትሽ ጋር መሆኑ ነው። አሁን ደስተኛ ብትሆኑም ትዳር ላይ ግን ቀስ ብሎ ነው መደባበር የሚመጣው። ለማንኛውም ሮስት መደረግ የሚፈልግ ሰው ፎሎ አድርጋችሁ ኮመንት ላይ ሮስት የሚብላችሁ ጻፉ። ካሊዶ ሰላም ሰላም፣ እንዴት ናችሁ? ዛሬ በምን የሮስት አድርገኝ ብላችሁ ወደ ፎቶ እንሄዳለን። ምንድን ነው የሚያክለው ጽትሽ? እንደዚህ ሆነሽ ማለት ነው በዴሲ ቤት እንዳታልፊ። አንዱ የአርሴናል ደጋፊ በአሰቃቂ ሁኔታ ነው የሚጠባሽ። ግን ታድለሽ ኮሮና ቤትሽ ራሱ ማለት ነው ልጅሽን ርቀትሽን ጠብቀሽ ማጥባት ትችያለሽ። እና የሚያክል ጡት ይዘሽ ግን ማለት ነው ልጅሽን መገናኛ ሆነሽ ጀሞ ማጥባት ትችያለሽ።
ማሳሰቢያ፣ ጡት መያዛሽን ስታወልቂ እግርሽን መክፈት እንዳትረሺ፣ ካልሆነ ጉልበትሽ ላይ ወድቆ ሽባ ነው የሚያደርግልሽ። ምንድናት ደግሞ ይቺ? ቤብሄር ነው ጋሼ ሄር? ከማጅራት ፀጉርሽ ላይ እንደዚህ እየሳብሽ ቤብሄር ማለት ጀመርሻ? እዚህ ጋር ደግሞ ሜካፕ አብዝተሽ የቡልጋሪያ ጠንቋይ ነው የምትመስዩ። ኧረ ሽፋሽፍት፣ 2 ጊዜ ብትጨፍኝ መብረር ትችያለሽ። ሞክሪው ያምር። ዝም ብዬ ሳይሽ ግን የቀን ተማሪ በጣም መሆን የምትፈልግ የማታ ተማሪ ነው የምትመስዩ። ማንኛውም በምን ትመችኛለሽ? ክበሪልኝ። ኢንስታግራም አካውንቴን የገባችሁ ፎሎ አድርጉ። ተመቻችሁ ፎሎ። ሰላም ሰላም፣ እንዴት ናችሁ? ሴቶችን እናበረታታለን ባልኩት መሰረት እዚህ ጋር አንድ እህቴ ሴት ነኝ ሮስት አድርገኝ ብላኛለች። ኢዳ አሁን ሮስት እናረጋታለን። አሁን ቀሉን ተይውና ዙሪና ፊትሽን እንየው ለሮስት እንዲያመቸን። ምንድን ነው ይሄ ነገር? እያፈጠጠብኝ ነው። ያቀኛል እንዴ ማማሽ? ይሄ ግን ማለት ነው ማማሽ የሆነ ያጎነበሰ የወያላ ቂጥ ነው ይመስል። የምር በጄል አስተኝተሹ ነው ነው ወይስ በጊልዶ ካሳ ዘፈን አስተኝተሹ ነው? ዝም ብዬ ሳይሽ ማለት ነው የቡርኪና ፋሶ ጠንቋይ ነው የምትመስዩ። አፍ አከፋፈትሽ ደግሞ ማለት ነው ደስተኛ ሚዳቆ ነው ያስመሰለሽ የምር ማለት ነው። ለማንኛውም እህቴን ፎሎ አድርጉልኝ ለዛሬው እርድ ስለቀረበችልን። ሌሎቻችሁም ሮስት መደረግ የምትፈልጉ ሰዎች ሮስት የሚብላችሁ ኮመንት ላይ በመጻፍ መደረግ ትችላላችሁ። የመቻችሁ